ዛሬ እንግዲህ በሀገራችን ከፍተኛ የሆነ ተጋድሎ ያደረጉ ኢትዮጵያን በኢትዮጵያ ምድር ፍትህ ለማስፈን በርካቶች ግንባር ላይ ተሰልፈው እየታገሉ እያሸነፉ ይገኛሉ። ኪነጥበብ ደግሞ አታጋይ ናት ስንል ዝም ብለን አይደለንም። ግንባር ድረስ ሄደው ወታደሩን አነቃቅተዋል፣ ሞራል ሰጥተዋል። ምንድነው የተደረገ? በዛ የነበራቸውን ቆይታና ከወታደሩ ጋር የተሰጣቸውን ነገር ልጠይቃቸው አብሬ ላጫውታቸው ወደ እናንተ ላደርስ ነው። እንግዲህ ሁላችንም በእያለንበት ለማንነታችን ለክብራችን እንታገላለን እናታገላለን። ኪነጥበብ ደግሞ ያንበሳውን ድርሻ ይወስዳል። ግንባር ነበርክ? አዎ። እንዴት ነበር? ወይ በጣም ደስ ይላል። ማለት እንደዚህ በቀላል የምትገልጨው አይነት ስሜት አልነበረም። በጣም የተለየ ስሜት ነው ፈጥሮብን የመጣ ነው። ደጋግመን የምህድ ወኔው ነው ያለን ደን ከመጣን በኋላ ያየነው ነገር። ህዳር አካባቢ ይመስለኛል ጉዞ ታደርጉ ነበር ወደ ወልቃይት ጠገዴ። ያንን አካባቢ በባህሉ ታሪኩ ማንነቱን ተነጥሎ የቆየ በመሆኑ የማነቃቃት ወደ አንድ የመሰብሰብና የናፈቀውን ባህል በኪነ ጥበብ አዋስታችሁ ልትሰጡት እቅድ ነበራችሁ፣ ፕሮግራም ነበራችሁ እና ከዛ ጀምሮ ነው እናንተ እንግዲህ እየሰራችሁ የነበረ። ያኔ ምን ሆነ? አሁንስ ያለው ነገር ነው? እኛ አለቃችን ጋሽ አብራ አሳቡን አመጣውና ለምን ግንባር ደን ግንባር ሳይሆን በወቅቱ ከህዋት አገዛዝ ወጡ የአማራ ርስቶች ወደ አማራ በተመለሱበት ሰዓት የአካባቢው ማህበረሰብ ብዙ ሰው ተሰውቶበታል፣ ቤተሰቡ የሞተበታል። እንደገና ደግሞ ከቦታው እርስቱ ከተነጠቀ ጊዜ ጀምሮ ማንነቱን ተጨቁኖ
በማንነቱ ብዙ ነገር እየደረሰበት የነበረ ማህበረሰብ ነበርና ያንን አካባቢ አትሊስት አንድ አማራነቱን ሁለት ደግሞ ከዛ ከነበረው ሰቆቃና ከነበረው ችግር ከነበረው ጦርነት ወጣ ብሎ ደግሞ በቃ በማንነቱ የራሱን ባህል በይዘን ቀርበን ያለውን ስሜት ለመቀየር ትልቅ አላማ ይዘን ነበር የተነሳ ነው በወቅቱ። እና ከተነሳን በኋላ ግን አጋጣሚ ነገሮችን ለማስተካከል የግድ ከተማ አስተዳደሩ ሙቅና መኖር አለበት ስትሄጂ ዝም ብሎ አይደለም ማንንም ሰው መግባት መውጣት አይችልም የነበረ በወቅቱ የነበረው ሁኔታና ወቅና ይዘሽ አጃቢ ማመቻችተሽ መሄድ መቻል ነበርብን። ገና ጦርነቱን ባልተረጋጋበት ሰዓት ነው ያሰብነው እና አለቃችን ቀርቦ በሚያስረዳበት ሰዓት በጣም ደስ አላቸው ተቀበሉት። ግን እንዴት የግለሰብ ቡድን ሉጣ ብሎ ሲያስብ እንደ መንግስት ደግሞ ራሱን የቻለ የባል ቡድን አለው። ስለዚህ ለኛም ትንሽ እንትን የሚያፋልስ ነገር ስለሆነ በጋራ ህዱ የሚል ነገር መጣ። እኛም ዋናው አላማው ለአካባቢው ያለንን ነገር አቀርበን አነቃቅተን መንፈሱን ቀይረን መምጣት ስለሆነ ድረስ ችግር የለም በጋራ መሄድ እንችላለን ብለን ወሰን። ከዛ በኋላ በምን ምክንያት እንደቀራናቀም በምን ምክንያት እንደሆነ ማናቀም ዙሮ እንደ ባህል ቡድን ፋሲለደስ የባህል ቡድን ነው አካባቢውን አነቃቅቶ መጥቷል። ይሄንን ጉዞ ስታስቡ በኪነ ጥበብ ምንድን እንፈጥራለን እዛ አካባቢ ምን እንፈጥራለን ብላችሁ ነበር ያሰባችሁ? በማንነቱ ሲቆስል ሲደማ ሲሞት ሲቸገር የኖረ ማህበረሰብ ነው። አሁን ይሄን አጋጣሚ ስናገኙ ምክንያቱም በእኛ በሙያችን አንድ አማራነቱን ስሜቱን የሚነኩ ነገሮችን አነሳስተን የነበረው መንፈስ መቀየርና ወደ ራሱ መንፈስ እንዲቀየር ማድረግ ነበር ትልቁ አላማችን። ሙሌ አሁን ግንባር ነበርክ? ምንድነው ምን ተሰማ? ምንድነው የነበረው ነገር? ምንድነው የተፈጠረው? ያው እንግዲህ እንደ አርቲስትን እየታከለ ልጆች ግንባር በሄርንበት ሰዓት በጣም የተለየ ስሜት ነው የተሰማኝ። ምክንያቱም እዚህ ምን ሰማውና እዛ ሄደሽ በአካል ስታያቸው የሰራዊቱ መንፈስ ሞራሉ ማለት ህዝቡም ከጎኑ መሆኑን ሲያይ የተሰማቸው ስሜት በእንባ ራሱ እንባ የተናነቀበት ስሜት ነበርና ያ ነገር ለኛም ደስ የሚል ስሜት ፈጥሯል። ግን ብዙ የኛ በርካታ ልጆች ሲያለቅሱ ነበር ማለት እነሱ ጋር በመገናኘታችን የሰጡን ፍቅር እኛ መደን ባሳየነው ባቀረብነው ፕሮግራም በጣም ደስተኞች ነበሩ። ይሄን ያህል ህዝብ ከጎናችን ነው። ስለዚህ እኔ ነፍስ ሶስት የሚወጣ ቢሆን ከዚህ በላይ ለኢትዮጵያ ህዝብ ብንሞት አይቆጨንም። አሁን እኛ ምን ሄደው ወደ ትግል ነው እናንተን በማየታችን ግን በጣም ደስተኞች ነን ብለው ነው ሲገልጹልን የነበረው። ይሄን በሚሉበት ሰዓት እኛም በጣም ደስተኞች ነበርን እድለኛም ነን። ምክንያቱም እዛ ድረስ እነሱ ውድ የሆነውን ህይወታቸውን ነው ሰጠው ሀገራቸውን የሚያስቀጥሉት። እኛ ደግሞ እንደ ኪነ ጥበብ ሄደን እነሱን የማነቃቃት ስራ ነው የሰራነው። በጣም ደስ የሚል ነገር ነው። አሁንም እድሉን ካገኘነውና ቀጣይ ዙር ከሄድን ምኞታችን ነው እንደኔ ማለት ነው። ምንድነው የነበረው ስሜት በመሄዳችሁ? ምንድነው ወጆች የምንድነው የተሰማ? አንድ አይነት አንድ አመለካከት አንድ ሀገር የሚለውን ነገር ነው እነሱ ጋር የምታየውና በጣም በቃ የተለየ ስሜት ነው የሚፈጥርብሽ። የተለያዩ ብሔር ብሔረሰቦችን እኛም ለማቴ ባል ቡድን ምናበሩ ሙሉ የብሔር ስራውን እነሱ ነበር ከበር ያረጉት። በጣም ደስ የሚል ነገር ነበር። እነሱም ጋር የሚታዩ ነገሮች አሉ። ምክንያቱም አንዳንዱ አማርኛ እየዘፈንሽላቸው የራሱን አካባቢ ውዝዋዜ ያጠቀዋል እና በዛ ስሜት እኛም እንረባበሽ ነበር። አሁን ይሁን አሁን ይህን እናድርግ ምናምን እያልንና የነበረው ነገር በጣም ደስ ይላልና ሁሉንም አቀፍ ማህበረሰብ የያዘ ተቋም ነው መከላከያ ሰራዊትና በጣም የሚገርም ስሜት ነው የፈጠረብኝ። በቀጣይ አጋጣሚ ነገሮችን ሁሉ እኛ እንዳሰብናቸው ባይሆንም ግን እንደ እንትን ቶሎ ያለንን ነገር አሳይተን መጣናል። በሚቀጥለውም እነሱ ምንድነው ፕላን አላቸው። አሁን በመሃል እግዚአብሔር ብሎት ሰላም ከወረደ ከሰላም መልስ ራሱን የቻለ ትልቅ ፕሮግራም አለ። ያንን የልጆች ነው ዝግጅት ምናቀርበውና ለዛም ራሳችሁን አዘጋጁ የሚል መልእክትም ሰጥተውናል። የነበረው ነገር በጣም ደስተኞች ነበሩ። እንክብካቤያቸው አድርሶ እስኪመልሱን ድረስ የነበረው በቃ ትሪትመንት በቃ እንዲህ ነው ልልሽ አልችልም። በጣም መግለጽ ያቅታል። በጣም
ተጠንቅቀውልን ነው ለያንዳንዳችን በቅር እንዳይልን ስሜታችን ከፊትና ከኋላ ታጅበን ነው እና በተለየ ክብር ነው አድርሰው የመለሱን በጣም ደስተኞች ነን በዚህ ትግሉስ ከቀጠለ ድረስ እናንተ ሙያዊ ድጋፍ በማድረግ ተቀጠላላችሁ አዎ አሁን በቅርቡም ራሱ ይጠሩናል ለዛም ራሳችሁን አዘጋጁ በዚህ ነው በዚህ ቀን ልንላችሁን ሳይሆን ቀድመን ኢንፎርም ስለምናረጋችሁ ግን ሬዲ ሁኑ ኢቨን መኪና በግባት ባይችልበት ቦታ ላይ ቢሆንም በሄሊኮፕተር ገብታችሁ ታዝናናላችሁ የሚልቅድ ነው እንት ተስፋ ነው የሰጡን የነሱ ማለት ለኛ ያላቸውን ቦታ ነው ያሳዩን በዛ አነጋገራቸው ራሱ እንግዲህ ሀገራችን ኢፊታዊ ቦም ኃይሎች በጦርነት እየታመሰችን ያለች በጣም በርካታ በዚህ ፋታ በሚያሳጣ በሚመስል ተስፋ በተለይ እዚህ ማላ አካባቢ ያለው ሰው በተሳሳተ መረጃ ተስፋ እንዲቆርጥ እንዲሸሽ አካባቢ ለቆ እንዲወጣ በርካታ ስራዎች እየተሰሩ ነው ያሉ መተማመን እንዳይኖር በመካከል ያለው ነገር እናንተ ግንባር ደርሳችሁ ስለመጣችሁ ማለት ነውና ያለውን ነገር ደግሞ መሬት ላይ ያለውን ታውቁታላችሁ ህዝቡ ምንድነው አይታችሁ ከመጣችሁት ነገር መማር ያለበት መከላከያ ምን እያደረገ ነው እንደገና ደግሞ ወጣቱስ ምንድነው መሆን ያለበት ከተማውን በማደራጀት በመጠበቅ ረገድ ምንድነው የሚጠበቀው እነሱ ጋር አንድ አይነት አላማን መማር መቻል አለብን ጽናትን መማር መቻል አለብን ከዚህ እንደ ከተማ ደግሞ ስንመጣ አሁን ብዙዋኑ አካባቢውን በንቃት መጠበቅ ያለበት ሰዓት ላይ ነው ስለዚህ እንደሚባለው የፌስቡክ ወይም የተለያዩ ማህበራዊ ሚዲያዎች የሚወሩ ወሬዎችን አንዱ ሰው የሚያወራውን ወሬ ተቀብሎ ማናፈስ ሳይሆን ከዛ ጸድቶ በንቃት አካባቢውን በአይነ ቁራኛ መመልከት መቻል አለበት የተለያየ ወዘልውጥ የሆኑ ሰዎች ሲመጡ በንቃት ያያየ ለአስፈላጊ የሆነውን ክትትል አድርጎ ለግ ባለሙያ አለ ለግ አካላት ማስረከብ መቻል አለበት እና እንደዛ የተባበረ የተናበበ ስራ ካልተሰራ በጣም ያሰጋ ነገር ሊያጋጥም ይችላል ምክንያቱም ሰርጎ ገቦች አሁን በቃ አጋጣሚውን ተጠቅመው መመጥበጥ ስለሆነ ዋናው አላማቸው ሰርገው የገቡ አካባቢውን መመጥበጥ ታርጌት አድርገው ይንቀሳቀሳሉና ከዛ ለመጽዳት ምንም አይነት ነገር ሳይፈጠር ያለው ሁኔታ ልባት እስኪያገኝ ድረስ አካባቢያችን በተባበረ መናበብ መጠበቅ ግድ ይለናል ብዬ አስባለሁ። እሺ ያው እንግዲህ ግንባር ድረስ ሄደን ያየነው እውነታ መሬት ላይ ያለው ሰራዊቱ የማሸነፍ ስነ ልቦናው በጣም ከፍ ያለ ነው። እንደ ኪነ ጥበብ እኛም ሄደን ሰራዊቱን የማነቃቃት ስራ ብንሰራም አንዱ አካል ቢሆንም ግን እነሱ ላይ ያለው ኮንፊደንስ እና በራስ መተማመን እንትን ተስፋ ይሰጥሻል። አይዟችሁ እናሸንፋለን ህዝባችንን በሰላም ይኖራል ኢትዮጵያንም ማንም አይደፍራትም የሚል አይነት ነገር የሚሰጡሽና ያ ነገር እኛንም ሞራል ሰጥቶናል። ወደ ከተማም ስንመጣ ሁሉ ማድረግ ያለበት ከሐሰተኛ መረጃዎችን አለማናፈስ ትክክለኛውን ነገር የሚያቁት ዘው ግንባር ላይ ቦታው ላይ ያሉት አካል እስከሆነ ድረስ እርግጠኛ ነኝ ደግሞ ይህ አሸባሪ ቡድን ኢትዮጵያን እስከደፈረ ድረስ መጨረሻው ያው ከምድር በታች ነው የሚሆነውና ሁሉም ህዝቡ በንቃት አካባቢውን መጠበቅ እንዳለበት ነው መልእክት ማስተላለፍ የምፈልገው። ሁሉም አሁንም ወጣቶቹ በየአካባቢያቸው በየቀበሌው ማታም ቀንም ተደራጅተው እንደዚህ አይነት ስራዎችን ነው መስራት ያለባቸው። በሐሰተኛ መረጃ መደናገጥ የለብንም። ከተሳሳተ ወሬዎች ማቀበል ወይም መስማት ተገቢ አይደለም ነው የሚል ሐሳብ ያለኝ። ከቦታው የተለያዩ በርካታ ጣመ ዜማዎች የአርቲስት እና የልጆች በድምጻችሁ ታነቃቁ ነበር በጣም አብረው እየጨፈሩ ነበርና ሙሌ ተገኝተ ነበር በጣም ወደው ነበርና እስኪ ለተመልካቾቻችን ደግሞ አንድ ሙዚቃ ጋብዛችሁ። አንደኛው ሲክብሽ አንዱ ያፈስሻል አንዱ ሲያሳድግሽ አንዱ ይዘርፍሻል አንዱ ሲሞትልሽ ደግሞ አንዱ ሹምብሻል ምንድነው ነገሩ ዘር ያልበቀለብሽ ምንድነው ነገሩ ዘር ያልበቀለብሽ አንቺ ደሃገሬ ኢትዮጵያ ዛሬ ማን ያስበሽ አንቺ ደሃገሬ እናቴን እስኪ ማን ያስበሽ እስኪ ከራሴ ልጀምሮ ቀሳ ምን ሰራሁ ለሀገሬ ልጠይቅ ልነሳ እስኪ ሁላችን
ያብከንክኒ ቆጨን ከራብ ስደት ሊላ ምን ታሪካ ቆየን አገና ሀገር ማለት ትርጉም አልገባንም የባንዲራ ኩራት ውላል ተረዳንም እንደ ታሪካችን እንደ ጥንት ቀደምቱ ላንድነትን ጣረ ወገኖቼ በርቱ ወንዝ ያለሽ አልማሽም ልጅ ያለሽ አልተጦርሽም ውለታሽ ሲሆነ ወይ ሀገሬ ሰው አጣሾይ ሀገሬ አሳቢ አጣሾይ ሀገሬ ልጅ አጣሾይ ሀገሬ ሰው አጣሾይ ሀገሬ አሳቢ አጣሾይ ሀገሬ ልጅ አጣሾይ አመሰግናለሁ። የምትከታተሉት ምድረ ቀደምትን በመሰንቆ መሰናዷችን ነው። በፕሮግራማችን ላይ ያላችሁን ሀሳብ አስተያየት በፌስቡክ ገጻችን አድርሱ። ፕሮግራማችን አላለቀም፣ ይቀጥላል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን